አይቻለሁ። በኢትዮጵያ ምድር ሴት ጠቅላይ ሚኒስቴር ስትነሳ አይቻለሁ። በሶስት ከተማ ላይ ድንገተኛ ጎርፍ አደጋ ሊከሰት እንዳለ በኢትዮጵያ ላይ ተናገረኝ። ዛሬ እግዚአብሔር በውስጤ ያስቀመጠውን መልእክት የተናገረኝን ያሳየኝን ራእይ ሁላችንም በያለንበት ይህንን መልእክት የምንሰማ ሁላችንም እንድንጸልይ ወደ እናንተ መጥቻለሁ። በእነዚህ በጸሎት ጊዜያት እግዚአብሔር የሰጠኝ መልእክት ስላለ እኔ እየጸለይኩ ነበር። እግዚአብሔር ባሳየኝ ራእይ በሰጠኝ መልእክት ውስጤም አሁን ላይ ስላላረፈ ሁላችንም ደግሞ በዓለም ዙሪያ ያለን ከዚህ በፊትም እግዚአብሔር የሚናገረኝን መልእክት ወደ እናንተ በጊዜው ይዤ ስመጣ በተለያየ ስፍራ ሆናችሁ መልእክቱን ሰምታችሁ የምትጸልዩ በርካታ ቅዱሳን አላችሁ። ስለዚህ አሁንም እግዚአብሔር ያሳየኝን ራእይ የማስተላልፈውን መልእክት ሁላችሁም ይህንን መልእክት የምትከታተሉ በቅንነት እንድትረዱና በያላችሁበት ስፍራ የእኛ ድርሻ መጸለይ ነውና እንድትጸልዩ በጌታ ፍቅር አሳስባችኋለሁ። እግዚአብሔር በመጀመሪያ ስለ ሳውዝ አፍሪካን የተናገረኝ ከዛሬ 15 ቀን በፊት ከዚህ ሰዓት እየጸለይኩበት ነበር እና በሳውዝ አፍሪካ ላይ የመጀመሪያ የተፈጥሮ አደጋ ሲከሰት አሳየኝ። ብዙ ጊዜ ስለ ሳውዝ አፍሪካ፣ ስለተለያየ ዓለማት እግዚአብሔር እየተናገረኝ እየጸለይኩ ነበር። አሁንም እዚህ ከመጣሁ በኋላ እግዚአብሔር በሰጠኝ መልእክት ስለ ሀገሬ ኢትዮጵያ፣ ስለዚህም ከተማ እየጸለይኩ ነበር። በመጀመሪያ እግዚአብሔር ስለ ሳውዝ አፍሪካ የተፈጥሮ አደጋ ሲከሰት አሳየኝ። በዛ እየጸለይኩ ነበር። እንደገና ደግሞ በመንፈሴ ምናየው ጥቁር ንፋስ፣ ከፍተኛ ንፋስ ነው፣ ጥቁር ንፋስ ነው። ያ ንፋስ ሰዎች ቤት እየሰበረ ሊገባ ሲታገል አየው። ከዛ የጌታ መንፈስ ምናለኝ የሰዎችን ነፍስ ሊነጥቅ የሰዎችን ንብረት ሊያወድም የተዘጋጀ የጥፋት ኃይል እንዳለ ተናገረኝ። እንደገና ለሶስተኛ ጊዜ ምናየው በጣም እየፈጠኑ የሚሄዱ እግሮች አየው። እነዛ እግሮች ጎማ እያቃጠሉ መሀል መሀል መንገድ ላይ ነውጥ ሊያስነሱ ሲሉ አሳየኝ የጌታ መንፈስ። ሶስቱንም ያየሁት በሳውዝ አፍሪካ ነው። በእርግጥ በሳውዝ አፍሪካ ላይ በጣም የተወደዳችሁ የእግዚአብሔር ሰዎች፣ ስለ ወንጌል ዋጋ የከፈላችሁ ቅዱሳኖች አላችሁ። አሁንም በጌታ ፍቅር ነው ማሳስባችሁ ስለዚህ ምድር እንድትጸልዩ፣ እግዚአብሔር ባሳየኝ መልእክት ደግሞ እንድትጸልዩ ስል አሳስባለሁ። ስለዚህ ስለ ሳውዝ አፍሪካ ባየኋቸው ራእዮች ስጸልይ የጌታ መንፈስ እንደዚህ አለኝ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ይህን ድምፅ ሶስት ጊዜ ነው የሰማሁት። ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ድጋሚ ኢሳያስ 26 ላይ ያለ ቃል ሰጠኝ ጌታ። ስለ ሳውዝ አፍሪካ እየጸለይኩ ያለ ኢሳያስ 26 ቁጥር 20 ላይ ያለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። እንደዚህ የሚለው ህዝቤ ሆይ ና ወደ ቤት ግባ፣ ደጅን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ህዝቤ ሆይ ና ወደ ቤት ግባ፣ በርህን ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ጊዜ ተሸሸግ የሚለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። ስለዚህ ይህንን መልእክት የምትመለከቱ አባቶች፣ እናቶች፣ የተወደዳችሁ ወንድሞችና እህቶች በእግዚአብሔር ፊት እንድንሆን እግዚአብሔር ፈልጓል። ከዛ እንደገና ይህንን ቃል ይዤ እየጸለይኩ ያለ ከባድ ዝናብ ሲዘንባየው፣ ያ ዝናብ የጌታ መንፈስ ሲነግረኝ በምድሪቱ ላይ ተአድሶን አመጣለሁ። እግዚአብሔር እንደዚህ አለኝ፣ በግል ህይወት ላይ፣ በቤተሰብ ላይ፣ በቤተ ክርስቲያን ላይ ተሐድሶን አመጣለሁ። ህዝቤ ግን በፊቴ ይመላለስ፣ ህዝቤ ግን በፊቴ ይሁን፣ ወደ እኔ ይጩ ብሎ ጌታ ተናግሮኛል። ስለዚህ በሳውዝ አፍሪካ ያለን ሁላችንም በዚህ መልእክቶች እንድንጸልይ በጌታ ፍቅር አሳስባችኋለሁ። ሌላው እግዚአብሔር የተናገረኝ ስለ ኢትዮጵያ ነው። ስለ ኢትዮጵያ በመጀመሪያ ያየሁት በጣም ሰፊ እርሻ ነው። በሰፊ እርሻ መካከል እጅግ በጣም ብዙ የደረሱ የሸንኮራ አገዳዎችን አየሁ። ከዛ ሁለተኛ ደግሞ ምን አሳየኝ? አሁንም በሰፊ እርሻ ላይ እጅግ በጣም ብዙ አይነት ፍሩቶች ተመርተው ተከምረው አሳየኝ። ከዛ ሶስተኛ ምን አሳየኝ? በባህር ውስጥ ያሉ አሳዎች እጅግ በጣም ትልልቅ አሳዎች፣ እጅግ በጣም ብዙ አሳዎች ትልልቅ አሳዎችን አሳየኝ። ከዛ በኋላ ይህንን ራእይ ካየሁ በኋላ ተነስቼ እየጸለይኩ ያለ እግዚአብሔር ዘሌዋውያን ምዕራፍ 25 ቁጥር 19 ያለውን ቃል ሰጠኝ። ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። ምድሪቱም ፍሬዋን ትሰጣለች፣ ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በሰላም በእረፍት ትኖራላችሁ ይላል። ወዳጆቼ አሁንም ስለ ሀገራችን ኢትዮጵያ እንጸልይ። ጠላት ብዙ ነገር ነው የሚለው፣ እግዚአብሔር ደግሞ ምድራችንን ወደ ላቀ ኢኮኖሚ ሊያሸጋግር መጥቷል። ከዚህ በፊት ከሁለት ከሶስት ዓመት በፊት ያየኋቸውን ራዕዮችን ነግሬያቸዋለሁ። እግዚአብሔር እጅግ የኢትዮጵያን ኢኮኖሚ ከፍ ሲያደርግ፣ አሁንም እዚህ ጋር ባየሁት ራዕይ በጣም ብዙ እነዛ የተከመሩትን
ፍሩቶች ካየው በኋላ ታሽጎ ኤክስፖርት ሲደረጉ አይነበር። ታሽጎ ፍሩቶች ታሽገው ኤክስፖርት ሲደረጉ አይነበር። እግዚአብሔር አምላክ እጅግ ሊጎበኘን መጥቷል። ያ ብቻ አይደለም፣ የጌታ መንፈስ እንደገና በዚህ ርዕስ ከጸለይኩ በኋላ እንደገና በሌላ ቀን በሶስት ከተማ ላይ ድንገተኛ ጎርፍ አደጋ ሊከሰት እንዳለ በኢትዮጵያ ላይ ተናገረኝ። በዛም ርዕስ ስጸልይን የቆየሁት ሁላችንም ደግሞ አብረን እንድንጸልይ በጌታ ፍቅር እጠይቃቸዋለሁ። ከዚህ በፊት ብዙ ጊዜ ስለ ሀገራችን ኢትዮጵያ ተናግሮን እግዚአብሔር ጣልቃ የገባ ኢትዮጵያን ሲያሻግር፣ ኢትዮጵያን ሲረዳ፣ ኢትዮጵያን ሲያሳርፋት አይተናል። ወዳጆቼ ወደ እናንተ የማመጣው አንደኛ እግዚአብሔር ጣልቃ ገብቶ ነገሮችን መልካም እንዲያደርግ፣ ሁለተኛ የጠላትን ሀሳብ እንዲያፈርስ ነው። ሁላችንም ነቅተን ከጸለይን ምድራችን ታርፋለች። ሌላኛው የጌታ መንፈስ ያሳየኝ ልክ ሰማይን ያዩት እና ሰማዩን ሳይ ጭጋግ የከበበው ሰማይ ነበር። ጭጋግ የከበበው ልክ እንደ ጥቁር አይነት ደመና የነበረው ሰማይ እየተገፈፈ ጥርት ጥርት እያለ ሲሄድ አየው። በኢትዮጵያ ላይ ያለ ሰማይን ያየሁት እና ያ ጭጋጉ እየተገፈፈ ሰማዩ እየጠራ ሲመጣ አየው። ከአንድ ዓመት በፊትም ስጸልይ ነግሬያቸዋለሁ። በምድሪቱ ላይ ያለ የሐዘን መጋረጃ እግዚአብሔር ይቀደዋል። ምክንያቱም ከጫፍ እስከ ጫፍ እየቀደደ የሚመጣ እጅ አሳይቶኝ ተናግሬያለሁ። አሁንም ስጸልይ የጌታ መንፈስ ከሰማዩ ላይ የነበረው ያ ጭጋግ ያ ጥቁር ደመና እየተገፈፈ ጥርት እያለ ሲመጣ አየሁ። እግዚአብሔር አምላክ እንደዚህ ነው ያለኝ፣ ሰላሜን በምድሪቱ ላይ አበዛለሁ፣ ሰላምን አመጣለሁ፣ ለምድሪቱ ረፍትና መረጋጋትን አደርጋለሁ። አሁን ያለው ሐዘን፣ አሁን ያለው ረብሻ፣ አሁን ያለው ግራ መጋባት ሁሉ እየተገፈፈ ጥርት እያለ ይመጣል። እኛ ግን በጸሎት እንበርታ፣ በእግዚአብሔር ፊት እንጸልይ። መጽሐፍ ቅዱስ ሲናገር እግዚአብሔር ይላል ለሕዝቡ ሰላምን ይሰጣል ይላል። ለምድራችን ሰላምን እረፍትን እግዚአብሔር ይሰጣል፣ እግዚአብሔር ደግሞ ያመጣልናል። ሌላኛው እንግዲህ ይሄ መልእክት የሚፈጸምበትን ጊዜ ወቅቱ አልነገረኝም፣ ግን በተደጋጋሚ ጊዜ ምን አይቻለሁ? በኢትዮጵያ ምድር ሴት ጠቅላይ ሚኒስቴር ስትነሳ አይቻለሁ። ወቅቱን ጊዜውን አልነገረኝም፣ በእግዚአብሔር ፊት ግን እየጸለይኩ ነው ያለሁት። እግዚአብሔር መልካም አምላክ ነው። ሴት ጠቅላይ ሚኒስቴር እግዚአብሔር ሲያስነሳ አይቻለሁ። ስለዚህ ሁላችንም እግዚአብሔር በሰጠን ራእይ፣ እግዚአብሔር በሰጠን መልእክት በእግዚአብሔር ፊት እንጸልይ። ጌታ መልካም ነው። ለሀገራችን ኢትዮጵያ አሁንም የሚሆነው መልካም ነው። ለምድሪቱ የሚሆነው መልካም ነው። ጠላት ያለው ክፉ ያለው የጨለመው ዓለም ያለው አዋጅ ሁሉ አይሆንም። እግዚአብሔር አባቶች በጌታ በኢየሱስም ይህንን መልእክት ከሚሰሙ ወንድሞች እህቶች ጋር አብሬ ጸልያለሁ። እናቶች አባቶች ጋር አብሬ ጸልያለሁ። በክርስቶስ ኢየሱስም ኢትዮጵያን ምድር እንድትጎበኛት ፈጽመ በሰላም እንድታሳርፋት በሰሜኑ ሰላም፣ በደቡቡ ሰላም፣ በምዕራቡ ሰላም፣ በምስራቁ ሰላም እንድታረግ በኢየሱስም እንጸልያለን። የትኛውም የጠላት እቅድ የጠላት አጀንዳ ከምድራችን ኢትዮጵያ ላይ በክርስቶስም እንዲፈርስ እንጸልያለን። ሰላም ለምድራችን፣ ሰላም ለሀገራችን እንዲሆን እንጸልያለን። እንደተናገርክን ምድሪቱ ፍሬዋን ትሰጣለች። በኢየሱስም ፍሬ አላበቅል ያሉ አካባቢዎች ሁሉ ፍሬ ማብቀል እንዲጀምሩ እንጸልያለን። እንዳሳየኝ ምርት በክርስቶስ ኢየሱስም አገራችን ኢትዮጵያ ወደ ላቀው ኢኮኖሚያ ከፍ ከፍ የምትልበት ጊዜ እንዲሆን እንጸልያለን። በኢትዮጵያ ላይ የታቀደ ክፉ እቅድ ሁሉ የፈረሰ ይሁን። በኢትዮጵያ ላይ የተጠነሰሰ ክፉ ጥንስስ ሁሉ በኢየሱስም ይደፋ። መልካምነት በምድራችን ላይ እንዲሆን እንጸልያለሁ። ለሀገራችን መሪዎች፣ ለነገስታቶች፣ ለአባቶች እንጸልያለን። መንፈስ ከነሱ ጋር እንዲሆን መሪዎቻችንን እንድትረዳ፣ አባቶችን እንድትረዳ፣ ነገስታቶችን እንድትደግፍ፣ በነገር ሁሉ በደም እንድሰውራቸው፣ መለኮታዊ ጥበቃ ከነሱ ጋር እንዲሆን እግዚአብሔር ሆይ ህዝብንም በደም እንድሰውር፣ ትውልድንም በደም እንድሰውር በኢየሱስም እንጸልያለን። ለመንግስታት ጸልዩ እንደሚል ለነገስታት ጸልዩ ብሎ በቃል እንደተጻፈልን በኢየሱስም ነገስታቶቻችን፣ መሪዎቻችን፣ ታላላቆች፣ አባቶች፣ ወንድሞች ሁሉ በክርስቶስ ደም ይሰወሩ። መውጣት መግባታቸው የተጠበቀ ይሁን። ክፉ የጨለማ አዋጅ ሁሉ የተሻረ ይሁን። መልካምነትን ለምድራችን ይሁን። እንደተናገርከን ኢትዮጵያን ጎብኝተ እግዚአብሔር ብዙዎች ሊያርፉባት የሚናፍቁት ሀገር፣ ብዙዎች ሊኖሩባት የሚናፍቋት ሀገር አድርገ ከፍ እንድታረጋት እጸልያለሁ። ይህ አምላክ እግዚአብሔር በነገር ሁሉ እንድትረዳን እጸልያለሁ። የጠላት እቅድና ዓላማ ከኢትዮጵያ ላይ የፈረሰ ይሁን። ሰላም ለሀገሬ፣ ሰላም ለመሪዎች፣ ሰላም ለነገስታት፣ ሰላም ለወጣቶች፣ ሰላም ለልጆች በኢየሱስ ስም ይሁን። ይህ ስለሚሆን እናመሰግናለን። አገራችንን ኢትዮጵያን እንድትባርክልን፣ እንድታሰፋልን፣ ህዝቦቿን በሰላም እንድትባርክ፣ ጭንገፋና መርገም፣ ሞትና ሀዘን ከምድራችን ላይ እንዲነሳ ጸልየናል። እግዚአብሔር ሆይ ስለሰማን ተባረክ። ደግሞ ስለ ሳውዝ አፍሪካ ጸልያለሁ። የትኛውም የተፈጥሮ አደጋ ጣልቃ እንድትገባ፣ ምህረትህ በዚህ ምድር ላይ እንዲሆን፣ ቸርነትህ በዚህ ምድር ላይ እንዲሆን ይህንን መልእክት የሚሰሙ ሁሉ በማስተዋል
ተረድተው በፊት የሚጸልዩበት አቅም ጉልበት እንድሰጣቸው ጸልያለሁ። ፈጽሞ እንድታነቃቸው ጸልያለሁ። የጠላት ሀሳብ የጠላት እቅድ ከዚህ ምድር ላይ ተሰበረ። ሰላም ለሳውዝ አፍሪካ ይሁን። የጠላት ፕሮግራም ሁሉ ተበላሸ ይሁን። እጅ ለምድሪቱ ትዘርጋ። እግዚአብሔር በዚህ የሚኖሩ በሳውዝ አፍሪካ የሚኖሩ ሁሉ መውጣት መግባታቸው በደም የተሰወረ። በነገር ሁሉ እንድትባርካቸው እንድትጎበኛቸው ጸለይኩኝ። በደም ሰውራቸው። ጥበቃ ቸርነት በህዝብ ላይ ይሁን። የተጠመደው ክፉ ወጥመድ ይሰበር። አንተ ሊሆን ያለውን ታሳያለህ። ጠላት ያቀደውን ታሳያለህ፣ ደግሞም ታፈርሳለህ። የምታሳየው በጠላት ልታስበላ ሳይሆን የጠላትን ሀሳብ አፍርሰ ህዝብን ልታሻግር ነውና እናመሰግንሃለን። ሁሉ ለአንተ ክብር ይሁን። ስለሰጠን ጊዜ ተባረክ። ስለሰጠን የጸሎትም ጊዜ እናመሰግንሃለን። ከፍ በል በኢየሱስ ስም አሜን።